አርቲስት አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ በደብረ ታቦር ከተማ ደማቅ አቀባበል ተደርጎለታል። የከተማ ነዋሪዎችም ደስታቸውን ገልጸዋል። የስምን መላክ ያወጣዋል እንዲሉ ታማኝ ከዚህ እያለም ኢትዮጵያ ውስጥ እያለም ለሀገሩ በሙያው ብዙ ያገለገለ ነው። ከሄደም በኋላ ደግሞ ወላጆቼ ልርዳ ራሴን ላሳድግ ሳይል ኢትዮጵያዊ ማርቲን ሉተር ኪንግ ነው፣ የኢትዮጵያዊ ማንዴላ ነው። ስለዚህ ታማኝ ለኢትዮጵያ ሕዝብ የሰብአዊ መብት ብዙ የታገለና አሁን በዚህ ስለሆነ እኛም በጣም ደስታ ተሰኝተን ነው ለእሱን ለመቀበል የመጣ ነው እና በጣም ደስተኛ ነኝ። መጣ ሲባል እኛ ሳንሞት በመንጣቱ እኔ በጣም ደስ ከፍ ያለ ደስተኛ ተሰምቶኛል። የደብረ ታቦር ከተማ ነዋሪ በሙሉ ከህዝብ እስከ ህዝብ፣ ዳር እስከ ዳር፣ ከልጅ እስከ አዋቂ ድረስ ሊመጣ ነው ተብሎ ፈረስ እየጋለበ ነው የሚመጣ። ገጠር ከተማው ደስ ብሎታል ማለት ነው አገሩ። በተመሳሳይ አርቲስት አክቲቪስትና የሰብአዊ መብት ተሟጋች ታማኝ በየነ በጋይንትም ደማቅ አቀባበል ተደርጎለታል። በስፍራው የተገኙት የኢንዱስትሪ ሚኒስትሩ ዶክተር አምባቸው መኮንንም የእንኳን ደህና መጣህ መልእክታቸውንም አስተላልፎለታል። የአስቸጋሪ ወቅት አልፎ በሀገራችን ሰላም ሰፍኖ እንዲህ ለደስታ በመብቃታችን እንኳን ደስ አላችሁ ማለት እወዳለሁ። እንኳን በሰላም ለመገናኘት አበቃን። ታማኝን እንኳን ተወልዶ ላደገበት ቀዬ በሰላም አበቃልን።